ሄሎ ጤና ይስጥልኝ። ይሄኛው ፓርት ተቋርጦ በነበረው የሚቀጥል ነው። በተለየ ምክንያት ተቋርጦ ነበረ። ፓርቷን ያን ካያችሁ በኋላ ወደዚህ ወደ ፓርት 2 መቀጠል ትችላላችሁ። ያው ተመሳሳይ ነው፣ በዛው ነው የምንቀጥለው። ሶ ያቆምንበት ልክ nested if statement ላይ ነበረ። So the statement that follows if is a condition ይሄን already አይተናል። Conditions themselves are instructions that Python can interpret. Condition ማለት Python በራሱ interpret የሚያደርገው ነው። For example, 50 greater than 10 is a condition that evaluates either true or false. Based on the condition. For example, 50 greater than 10, it is true. The output would be true. And 2 plus 2 is 4. 4 equal to 4. That is true. Minus 3 greater than 2. False. So resultum እንደዛው ነው የሚሆነው። True, false, true, false ይሆናል ማለት ነው። So if statementም evaluate የሚያደርገው conditional ነው። Condition ነው። ከif keyword ቀጥሎ condition አለን ማለት ነው። Conditions are evaluated as booleans which are true or false. Boolean ነው evaluate የሚያደርገው። Boolean value ያለው either true or false or 0 or 1 ማለት ነው. We can combine conditions by asking of condition A and condition B are true. We could also ask if condition A or condition B are true. Let's consider whether such statements are true overall based on the values of condition A and condition B. Let's try to see this table. Condition A ያለ የትሩዝ ቴብል የምታስታውሱ ከሆነ ትሩዝ ቴብል ላይ ያለ ነው። ኮንዲሽን ኤ ትሩ ትሩ ፎልስ ፎልስ ይሆናል። ኮንዲሽን ቢ ደግሞ ትሩ ፎልስ then ኮንዲሽኑ ኤንድ ኦር ይሆናል ማለት ነው። ሁለት ኤንድ ወይም ኦር ስናያይዘው በኤንድ ጊዜ ቦዝ ትሩ መሆን አለበት ትሩ ለመሆን፣ አለበለዚያ ትሩ ፎልስ ነው የሚሆነው። ከሁለት አንዱ ፎልስ ከሆነ ፎልስ ነው የሚሆነው። as you can see here the first row ላይ ትሩ ነው እና ቢ, so the result would be true in condition end condition. The other is either one of the two are false, then the result would be false. or ከሆነ ግን ከሁለት አንዱ ትሩ ከሆነ ሌላው ትሩ ነው የሚሆነው። ስለዚህ ፎልስ የሚሆነው አንዱ ብቻ ነው። ሁለቱም ፎልስ ሲሆን ብቻ ነው የሚሆነው ኦር ላይ። ይሄ ነው ኮንዲሽን ማለት። ስለዚህ ኮንዲሽን እንደዚሁም ትሩ ኤንድ ትሩ ማያያዝ እንችላለን። ትሩ ኤንድ ትሩ ነው የሚሆነው። ትሩ ኤንድ ፎልስ ነው የሚሆነው። ፎልስ ትሩ ፎልስ ነው የሚሆነው። ፎልስ ኤንድ ፎልስ ነው የሚሆነው በኤንድ ጊዜ። ይሄ ቴብሉ ላይ ያያችሁት በኮድም ስንጽፈው እንደዚሁ ነው የሚሆነው። ኦር ከሆነ ፎልስ ቦዝ ፎልስ ሲሆን ብቻ ነው ፎልስ የሚሆነው። ኢዘር ትሩ ነው የሚሆነው። the same is true. ይሄ እዚህ ጋርም ኤንድ ስናያይዘው x greater than y, x greater than የኤክስ ቫልዩ 5 ነው። x greater than 4 5 ከ4 ይበልጣል። that is true. and y greater than 2 y is 3 greater than 2 that is true. true and true is true. ይሄም እንደዛ ነው። you can try በራሳችሁ ትራይ ማድረግ ትችላላችሁ። this is already ኦፕሬተር ላይ በደንብ ዲስከስ ስላደረግ ነው። keywords are or ነው የምንጠቀመው። or ሁለት ነገሮችን ኮምባይን ለማድረግ በኦር ከሁለት አንዱ እንደማለት ነው። or ማለት ይሄ ካልሆነ ይሄ ይሆናል እንደማለት ነው። ስለዚህ ከሁለት አንዱ ትሩ ከሆነ ትሩ ነው ማለት ነው። and ደግሞ ሁለቱም ትሩ መሆን አለበት ትሩ ለመሆን፣ otherwise false ነው የሚሆነው። Logical operation in the same sense that you can exercise. Write a function that which takes in a number and returns true if it is greater than 10 but less than 20. function ጻፉ ነው የሚለው። ምንድነው ነምበር ይቀበላል። ያ ፋንክሽን የተቀበለው ነምበር ስቴትመንት ትሰሩና ኮንዲሽናል ስቴትመንት፣ ያ ስቴትመንት ምንድነው የሚያደርገው? ኮምፓሪዝን ነው የሚሰራልን። ያ ነምበር ከ10 ያንሳል፣ ከ20 ደግሞ ይበልጣል። በምንድነው የምታያይዙት? በኤንድ ነው ማለት ነው። ሌላው ኦር እንደገና በኦር ስታያይዙት it is less than minus 100 ወይንም ደግሞ ከመቶ ከማይነስ 100 ያለው የሚለውን ኮምፓሪዝን ይሰራልናል። ስለዚህ ኤንድም አለ ኦርም አለ። ነገር ግን እዚህ ጋር ኤንዱን ቅንፍ ውስጥ ወይም ብራስ ውስጥ ብታስገቡት መሪያ ኢቫሉዌት የሚያደርገው ይሄንን ውስጥ ያለውን ነው። ያው ኦፕሬተር ፕሬሲደንስ ቼክ ማድረግ ትችላላችሁ። ኦፕሬተር ፕሬሲደንስ ሶ
ኦር ከዛ ይሄን ከሰራ በኋላ የዚህን ሪዛልት ይዞ ከጋር ደግሞ ይሰራል። ኦር ማለት x ለዛን ከማይነስ 100 ስለዚህ ይሄ ፎልስ ካልሆነ ከሁለት አንዱ ትሩ ከሆነ ትሩ ነው ሪተርን የሚያደርገው አውትፑቱ ትሩ ነው። አዘርዋይስ ይሄኛው ሪተርን ፎልስ ይሆናል ማለት ነው። ለምሳሌ 11ን ስናስገባ 11 ይበልጣል ከ10 ነው ኤንድ 11 ያንሳል ከ20 ትሩ ነው። ስለዚህ የዚህ አውትፑት ትሩ ነው። የሁለተኛው ፎልስም ሆነ ትሩ በቀላሉ ማወቅ እንችላለን ትሩ ነው የሚሆነው ምክንያቱም የመጀመሪያው ትሩ ስለሆነ በኦር ጊዜ። ይሄኛው ግን አሁን የሁለተኛውን በኦር ጊዜ ሁለተኛውን ኮንዲሽን ለማየት የሚያስችለን ይሄኛው ፎልስ ሲሆን ነው። ይሄኛው ፎልስ ከሆነ ይሄኛውን ማየት አለብን ምክንያቱም ይሄ ፎልስ ነው ትሩ ነው የሚለውን ማየት አለብን ይሄኛው ፎልስ ስለሆነ። 11 ስናስገባ አውትፑቱ ትሩ ነው የሚሆነው። ለምሳሌ 3 ባስገባ 3 ይበልጣል ከ10 ፎልስ ነው። በኤንድ ጊዜ የመጀመሪያው ፎልስ ከሆነ ቀጣዩ ፎልስ ነው የሚሆነው ማለት ትሩም ሆነ ፎልስ ሪዛልቱ ፎልስ ነው የሚሆነው። ስለዚህ የዚህ ፎልስ ነው የሚሆነው። ከዛ የሆነ ቀጣዩን እናያለን በኦር ጊዜ 3 ያንሳል ከማይነስ 100 ትሩ ነው። ስለዚህ ፎልስ ኦር ትሩ the output would be true ይሆናል ማለት ነው። I mean ፎልስ ይሆናል x ለዛን ማይነስ 100 ፎልስ ነው የሚሆነው። አያንስማ ይበልጣል 3 greater than ከማይነስ 100 ይሄ ሲምቦል ምንድነው? ኦፕሬተር is used to do ሞጁለስ ለመስራት ነው። ኦፕሬተር ላይ በደንብ ዲስከስ ነው እዛ ላይ በደንብ ያንን ቪዲዮ ብታዩት ግልጽ ነው። አሁን ኮንዲሽናል ስቴትመንት ካየን ቀጣዩ ደግሞ ሉፕስ ነው። ቬሪ ኢምፖርታንት ነው ሉፕስ አንዱ ነው። እሱን ደግሞ እናያለን። ስለዚህ what is for loop what is while loop የሚባሉ ሁለት ሉፖች አሉን ፓይተን ላይ። conditionals are very useful because they allow our program to make decisions based on some information የምናስገባው ኢንፑት መሰረት ፕሮግራማችንን ዲሲሽን ለመስጠት ነው የሚያገለግለው። make decisions based on the information we input into that function ስለዚህ this decisions control the flow of the program ይሄ ዲሲሽን የፕሮግራማችንን ፍሎ መቆጣጠር ይችላል ማለት ነው። which statements get executed with not executed የሚለውን ዲሲሽን ይሰጠናል ማለት ነው። that is controlling the flow of our program. We have one other major tools for controlling program flow which is repetition. another ደግሞ ከኮንዲሽናል ስቴትመንት ሌላ ፍሎ የሚቆጣጠርልን repetition የሚባላል ድግግሞሽ ማለት ነው። in programming we will use repetitive loops to execute the same code many times. ተመሳሳይ ኮድን አንድን ኮድ ብዙ ጊዜ ሪፒትድ ያደረገ ኤክስኪዩት ለማድረግ የምንጠቀምበት ሉፕ ነው። ሉፕ እንደዚሁ ምንድነው ራሱን ይደግማል። ሪፒት ሉፕ ነው። የሆነ ቦታ ላይ ስቶፕ ካልሆነ በስተቀር ስቶፕ እስከሚሆን ድረስ ምን ያደርጋል? ሉፕ ያደርጋል ማለት ነው። ልክ አሁን ለምሳሌ የመኪና ጎማ ይሽከረከራል። ሲሽከረከር ሉፕ ነው የሚያደርገው። ልክ መጀመሪያ የነካው መሬትን ነክቷል፣ ተመልሶ መሬትን እየነካ እየተሽከረከረ ነው የሚሄደው። ልክ ሞተሩ ሲቆም ነው የመኪና ጎማ መሽከርከሩን የሚያቆመው። the same is true repetition ነው። so that is called repetition ምን ይባላል? iteration ይባላል። iteration repeated execution like these are performed by loops. ይሄ ፓይተን ላይ ወይም ፕሮግራሚንግ ላይ በሉፕ ነው ሪፒቲሽንን ፐርፎርም የምናደርገው። we will also look at two types of loops, for loop and while loop። ሁለት types of loopዎች አሉ ማለት ነው። before looking for loops we can see one function that is range function የሚባል አለ ፓይተን ላይ built-in function ነው። እሱን እናያለን። ምንድነው range? before we discuss loops let's discuss the range object. It is helpful to think of the range object as an ordered list like the data structure now. So for now let's look at the simplest case. If we would like to generate a sequence that contains 3 elements ordered from 0 to 2, so we simply use the following command. range አሁን ለምሳሌ ከ0 እስከ 3 ያሉትን 0 1 2 እያለ እንዳወጣልን ከፈለግን ምንድነው ሬንጅ ነው የምንጠቀመው። ፋንክሽን ቁጥሩን እናስገባለን። ሲኩዌንሻሊ ያንን ኦርደርሊ
ፕሪንት ያደርግልናል ማለት ያወጣልናል። ስለዚህ ሬንጅ የሚባል ፋንክሽን ነው ማለት ነው። ስለዚህ ሬንጅ ሉፕ ላይ ስለምንጠቀመው ነው። አይትሬት እያደረገ የሆኑ ቁጥሮችን አሁን እዚህ ጋር 3 አስገባን። ሶ ሬንጁ የሚሆነው 3 ነው እስከ 3 ነው። በት ኖት ኢንክሉድ 3 ኢንክሉድ ያደረግም ከ0 እስከ 2 ያሉትን ያወጣል። 0 1 3 2። ስለዚህ we have 3 elements። ይሄ ሪፕሬዘንት የሚያደርግልን ነምበር ኦፍ ኤሌመንትን ነው። ይሄ ሬንጅ ውስጥ ፋንክሽን ውስጥ የምናሳልፈው ማለት ነው። ስለዚህ ሬንጅ is very important. It is a built-in object in Python. So ዘን ምንድን ነው ያው ቅድም ዲስክም ለማድረግ ሞክር ያለው for loop enables you to execute a code block multiple times. ኮድ ብሎካችሁን multiple times የሆነ ኮንዲሽን ፎልስ እስከሚመጣ ድረስ multiple times ኤክስኪዩት እንዲያደርግልን ነው የሚጠቅመው for loop. For example, you would use this if you would like to print out every element in a list ያሉትን every element ለምሳሌ ወደፊት የምናየው ነው ስለ list data ላይ ስንገባ let's try to use a for loop to print out a sequence of numbers from 0 up to 10 ከ0 እስከ 10 ያሉትን sequentially print ማድረግ ብንፈልግ n ማለት ያው variable ነው 10 number of number ማለት ነው። ስለዚህ ከ0 እስከ 10 ያሉት 0 1 2 3 ነው። በእጃችን መጻፍ አያስፈልገንም። ስለዚህ ምን እናደርጋለን? ሉፕ እንሰራለን ማለት ነው። ሉፑ ፎር እንጠቀማለን። ፎር is a keyword. then ይሄ ማለት ቫሪያብል ነው። አይ እንላለን። any variable you can give. for እዚህ ኤግዛምፕል ሳሌ አይ ብዬ then in የምትባል ኪወርድ አለች። ይሄ ኪወርድ ፎር ሉፕ ላይ የምትሰራ ናት። in then ሬንጅ ፋንክሽን ቅድም ነግሬያችኋለሁ። ሬንጅ ማለት ሊስት የሚያደርግልን ነው። ሲኩዌንሻሊ ነምበሮችን የሚሆኑ ነገሮችን ሊስት የሚያደርግልን ነው። ከ0 እስከ አሁን ለምሳሌ 10 ሰጠነው። ነምበሩ ማን ነው? 10 ነው። ስለዚህ ከ0 እስከ 10 እስከ 9 ያሉትን ያወጣልናል ማለት ነው። 10 ነምበሮችን 0ን ኢንክሉድ ያደርጋል። እዚህ ጋር ግን it depends starting point ending point and step wise የሚባል አለ። ስትሪንግ ላይ ሳስተምር ትዝ ካላችሁ እስኪ አስታውሱ። ስትሪንግ ላይ ይሄን ነገር እንትን ብያለሁ፣ በደንብ አብራርቻለሁ ስለ ስቴፕ ዋይዝ። ፕሪንት ማድረገው ይቻላል። ከዚህ ጋር ኢትሬት እያደረገ ዜሮን መጀመሪያ ዜሮን አይ አሳይን ያደርግልናል። ከዚህ አይን ፕሪንት ያደርግልናል። አይ ማለት ዜሮ ናት። ሁለተኛው ይመለሳል፣ ወደ ኋላ ይመለስና ይችን አውትፑት ካወጣ በኋላ ሁለተኛው ላይ ሲመለስ ዜሮ የነበረችው አንድ ናት የምትሆነው። ምክንያቱም the second element ነው ማለት ነው። አንድ ይሆናል። ዘን አንድን ያመጣል። አሁንም ኮንዲሽኑ ትሩ ነው። ድን ፕሪንት ያደርግልናል። አሁንም ይጨምራል። ምክንያቱም እስከ 10 ስላልነው ኮንዲሽናችን ትሩ ነው ማለት ነው። ማይታይ እዚህ ጋር ልናየው ማንችል ኮንዲሽን አለ ኢቫሉዌት የሚያደርገው። ዘን ቱን ያወጣል፣ ፎርን ያወጣል እያለ 9ን ያወጣና 10 ላይ ሲደርስ 10ን ኢንክሉድ ያደርገም ሬንጅ ላይ እኛ እስከ 10 ስላልነው 10ን ኢንክሉድ ያደርጋል እስከ 9። ምክንያቱም 10 ማለት number of elements ማለት ነው። number of elemenቶቹ 10 ናቸው ከ0 እስከ ምክንያቱም ዜሮን እዚህ ጋር ኢንክሉድ ስላደረግ ነው። ዘን ፕሪንት የምናደርገው you see 0 1 2 3 6 7 8 9 ይሄን ካውንት ብታደርጉት 10 ነው። ስለዚህ እስከ 10 ያሉትን ከ0 እስከ 9 ያሉትን 10 ቁጥሮችን ሲኩዌንሻሊ ያውጣልን ያልኩት። for loop to print out a sequence of numbers from 0 to 10 ከ0 እስከ 10 including 10 ኢንክሉድ ያደርግም ማለት ነው። ምክንያቱም ይሄ number of እንትን ነው ሪፕሬዘንት። ስለዚህ ይሄ ነው for loop ማለት ኢትሬት ያደረገ ልክ ስቶፕ ያደረገው የት ጋር ነው? እዚህ ጋር 10ን ሲታ 10 ፎልስ ይሆናል ማለት ነው። ሉፑ
ኢተሬሽኑ ምን ያደርጋል? ተርሚኔት ያደርጋል፣ ስቶፕ ያደርጋል። እዚህ ጋር ከዚህ በኋላ መሄድ አይችልም፣ ምክንያቱም ፎልስ ነው። ፎልስ ከሆነ ኢተሬሽኑ ስቶፕ ያደርጋል ማለት ነው። ይሄ ለምሳሌ 11 ቢሆንስ? 11 ቢሆን 10ን ይጨምራል፣ እስከ 10 ፕሪንት ያደርግልናል። እስከ 10 ያሉትን 11 ቢሆን እስከ 10 ያሉትን። ሶ ዲስ ኢዝ ፎር ሉፕ። ፎር ሉፕ የሚባለው ይሄ ነው። ያው ፎር ሉፕንም ኮንዲሽናል ስቴትመንትንም አብረን መጻፍ እንችላለን። አንድ ፕሮግራም መስራት እንችላለን። ኢተሬሽን ነምበሮችን እያወጣ ለምሳሌ we will see ኤግዛምፕል እናያለን። ሌላው ደግሞ what is while loop? while loop ደግሞ ምንድነው? ይሄኛው ከፎር ሉፕ ይለያል። as you can see the for loop is used for a controlled flow of repetition. for loop repetition ነው ኮንትሮል የሚያደርግልን የፎር ሉፕ ማለት ነው። ሬፒቲሽኑን ኮንትሮል ያደርግልናል። however what if we don't know when we want to stop the loop? ሉፑ መቼ ስቶፕ እንደሚያደርግ ማናቀው ከሆነ what if we want to keep executing a code block until a certain condition is met? የሆነ ኮንዲሽን ሳቲስፋይ እስከሚያደርግ ኮዳችን ኤክስኪዩት እንዲያደርግ ከፈለገ the while loop exists as a tool for repeated execution based on a condition. ይሄኛው እንደ ፎር ሉፕ አይደለም፣ ኮንዲሽን ያስፈልገናል while loop ላይ ማለት ነው። ያ ኮንዲሽን ሳቲስፋይ እስካደረገ ድረስ ሉፑ ተርሚኔት ያደርግም፣ ሉፕ ያደርጋል ዝም ብሎ when that condition become false. The code block will keep being executed until the given logical condition returns a false boolean value እስከሚመጣ ድረስ ያ while loop repeatedly execute ያደርጋል ማለት ነው። The most basic kind of iteration while loop. A while loop will keep executing so long as the condition after the while loop is true. true እስከሚመጣ ድረስ ኤክስኪዩት ያደርጋል። for example እዚህ ጋር እስኪ n ኢንፑት እንቀበል ከዩዘር ለመቀበል እንደዚህ ነው የምንጠቀመው። ኢንፑት የሚባል ፋንክሽን አለ። ራሳችን ኢንተር እያደረግን እናስገባ። እዚህ ጋር አሳይን ሳይሆን የሆነ ቁጥር እንድናስገባ የሚያስደርግ ከዩዘር ኢንፑት መቀበል ካስፈለገ ኢንፑት የሚባል አለ። አሁን የፈለኩት ኢንቲጀር ስለሆነ ያንን ኢንፑቱን ወደ ኢንት ቀይረዋለሁ። ካስቲንግ ይባላል። ይሄን ዴታ ታይፕ ላይ ዲስከስ አድርገናል በባለፈው ክላስ። ዘን 0 f1 የሚባል ቫሪያብል አለኝ 0 and 1 ዘን እነዚህ ፕሪንት አደረኳቸው አሴቲስ ኢኒሺያሊ ማለት ነው። ዘን ካውንት የሚባል ዲክሌር አደረኩ 2 ሰጠሁት። ዘን while የሚባል ኪወርድ አለ። while count is this 2 ነው ኢኒሺያሊ 2 ነው ለዛን n ማለት ገና ማስገባው ቁጥር ነው። ዩዘሩ ነው የሚያስገባው። ዩዘሩ ሲያስገባ የሚያስገባውን ቼክ ያደርጋል። ይሄ ካውንት ከዚህ እስካነሰ ድረስ ትሩ እስከመጣ ድረስ ይሄ while loop ትሩ እስከመጣ ድረስ ይሄ እዚህ ውስጥ ያለው እያደረገ ሪተርን ይሆንልሃል ማለት ነው። ስለዚህ ይሄ ፋንክሽን ምንድነው? ኔክስት f0 plus f1 መጀመሪያ 0 እና 1 ነው ይደምራል። 0 እና 1 1 ነው። ስለዚህ ኔክስት f is 1 ይሄን ካወጣ በኋላ የ0 እና የf1 እና f0ን ቀየር ነው። ምን አረግ ነው? f0ን f1 አረግን። f1 ደግሞ ኔክስት f አረግን። የዚህን ድምር ማለት ነው። ዘን ካውንቱን በአንድ ጨመርንበት ኢንክሪዝ ባይ 1። ይሄንንም እንዴት ፕላስ አዲሽን ወይም አርቲሜቲክ ላይ አሳይቻችኋለሁ። ቪዲዮውን በደንብ ይዩት። እንዴት አሳይመንት አት ዘ ሴም ታይም እንዴት እንጠቀማለን። ይሄ ኢንክሪዝ ባይ 1 የመጀመሪያ ቫሉቱ ነው። በአንድ ስንጨምር ይሄ ሉፑ ትሩ እስከመጣ ድረስ ይሄ አይትሬት ያደርጋል፣ ይመለሳል። አሁን ይሄን ጨምሮ እና ይመለሳል 3 ይሆናል። ካውንት 3 ያንሳል n። አሁን የምናስገባው n ይወስነዋል። እስኪ ረን አሁን እዚህ ጋር ኢንተር ኤኒ ፖዚቲቭ ኢንቲጀር ነምበር አለኝ። ለምሳሌ 5 ላስገባ። ይሄንን አሁን 5 ሳስገባ አሁን ኢንተር አለውን ይቆይና ካውንታችን 2 ነው። 2 ያንሳል ከ5 ትሩ ነው። ስለዚህ ኔክስት ኤፋችን
1 ይሆናል ማለት ነው። ፕሪንት ይሆናል። ከዛ f0 ተቀየረ f1 ሆነ። f1 ማለት 1 ነው። f1 ደግሞ ተቀየረ 1 ነበረ። አሁንም ኔክስት ኤፍን ይወስድና 1 ይሆናል። ካውንታችን በአንድ ይጨምራል። ስንት ይሆናል? 2 ነበረ 3 አል ከኤን ኤን ስንት ነው? 5 ዘን ይመጣል ጋር ኔክስት f0 ሳይን ቅድም ስላደረኩት ያንን ነው የሚይዘው። ሪሲት አያደርግም። 1 ነው ፕላስ f1ስ አሁንም 1 ነው። ምክንያቱም የቅድሙ ኔክስት ኤፍ 1 ስለነበረ፣ ስለዚህ 1 ሲደመር 1 ኔክስት ኤፍ ስንት ይሆናል? 2 ይሆናል። f0 የf1 ይወስዳል። f1 ስንት ነው? 1 ነው። ስቲል f1 አሁን ይቀየራል። f1 ስንት ነው? 2 ይሆናል ማለት ነው። 2 እዚህ ጋር ኔክስት ኤፍን ስለሚወስድ ዘን ካውንት በአንድ ይጨምራል። 3 ነበረ አሁን አሚን 3 ነበረ በአንድ ሲጨምር 4 ይሆናል። 4 ያንሳል ከኤን ኤን ማለት 5 ነው። ትሩ ነው ይመጣል። ይሄን ኢቫሉዌት ያደርጋል፣ ሪተርን ያደርጋል። አሁን ካውንት 1 ይጨምርልናል። 1 ሲጨምር 5 ነው። 5 ያንሳል ከ5 ፎልስ ነው። እዚህ ላይ ተርሚኔት ያደርጋል። ወደዚህ ሄዶ ኤክስኪዩት አያደርግም። ከዚህ በኋላ ሉፑ ተርሚኔት ያደርጋል ማለት the condition become false። ስለዚህ ዋይል ሉፕ ኤክስኪዩት የሚያደርግልን ኮንዲሽኑ ትሩ እስከሆነ ድረስ ብቻ ነው። ስለዚህ ፎር ሉፕ ላይ እንደዚህ አይነት ኮንዲሽን አያስፈልገንም ማለት ነው። ከፎር ሉፕ የሚለየው ይሄ ነው። ስለዚህ የሆነ ኮንዲሽን ሉፑ የሆነ ቦታ ላይ ተርሚኔት እንዲያደርግልን ከፈለግን ኮንዲሽን በሉፕ እንጠቀማለን ማለት ነው። ስለዚህ ሌት ትራይ ቱ ሲ ዘ አውትፑት። እዚህ ጋርም the same እንትን ነው የምናየው። ኤክስ 0 ነው። ዘን ኤክስን ከ0 ያንሳል ከ5 ትሩ ነው። ዘን ፕሪንት ኤክስ ያደርግልናል። የኤክስ ቫሉ በአንድ ይጨምርልናል። ስንት ይሆናል? 1 ይሆናል ቫሉ። ዘን ይመለሳል። እዚህ ጋር ኮንዲሽኑ ኢቫሉዌት 1 ያንሳል ከ5 ትሩ ነው። ይቀጥላል። ኤክስን ፕሪንት ያደርግልናል። ኤክስ ስንት ናት? 1 ናት። አሁን ፕሪንት ያደርግልናል። ይቀጥላል። 1 ነበረች ኤክስ 1 ሲጨምርባት 2 ይሆናል። 2 ኮንዲሽኑ መጣና ኢቫሉዌት 2 ያንሳል ከ5 ትሩ ነው። ይቀጥላል እያለ ልክ 5 ጋር ሲደርስ 5 ያንሳል ከ5 ፎልስ ነው። ይሄ ኤክስኪዩት አይሆንም፣ ተርሚኔት ያደርጋል ማለት ነው። ሉፑ ተርሚኔት ያደርጋል ማለት ነው። የቅድሙ ከርነሉ ቢዚ ሆኖብኝ ነው። ልክ እንደዚህ ነው የሚያወጣው 0 1 2 ይሄ ፊቦናቺ ነው። በባለፈው ፋንክሽን ላይ አሳይመንት ሰጥቻችኋለሁ። ፊቦናቺ ሲሪስ ይባላል። ፊቦናቺ ሲሪስ so we will often use iteration to perform a task a certain number of times. We might also use it to carry out a process to a certain stage of completion. As an example of this different cases, we will consider the Fibonacci series. Fibonacci sequence. Fibonacci is a sequence of numbers where the next number in the sequence is given by the sum of the previous two numbers. ይሄ ነው ፊቦናቺ ሲሪስ ማለት ወይም ሲኩዌንስ ማለት የኔክስቱ ቀጣዩ ቁጥር የበፊቶቹ ሁለቱ ቁጥሮች ሲደመሩ ማለት ነው። ለምሳሌ 0 እና 1 ሲደመሩ 1 ይሰጠናል። ቀጣዩ 1 ነው ማለት ነው የሁለቱ ድምር። 1 እና 1 ሲደመሩ ቀጣዩ ስንት ነው? 2። 1 እና 2 ሲደመሩ ቀጣዩ 3። 2 እና 3 ሲደመሩ 5። 3 እና 5 ሲደመሩ 8። 8 እና 7 ሲደመሩ 15። 15 እና እያለ ይቀጥላል። ስለዚህ the next number is the sum of the previous two numbers. That is called Fibonacci sequence. so ለዚህ አልጎሪዝም ነው የምትጽፉት ማለት ነው። የሚሰራላችሁ አውትፑት የሚያወጣ አልጎሪዝም። so the above example is a Fibonacci example.
but we can define a function to accept the user input, the number. ልክ ላይ ያለውን ፋንክሽን እንጽፍለታለን ማለት ነው። ፈርስት የመጀመሪያዎቹ n ፊቦናቺ it depends on the user input። ያው መጀመሪያ ካረንት የሚባሉት 0 እና የሚሆኑት ፊቦናቺ ሲሪስ ላይ እንደዛ ነው። then count ሁለት ሰጠን። ያ ካውንቱን ኢቫሉዌት እያደረገ መጀመሪያ እነዚህን previous number እና current numberን ፕሪንት ያደርጋል። the first thing ኢንክሪመንት ከማድረጋቸው በፊት while loop ኢቫሉዌት ያደርጋል። true እዚህ ጋር ለዛን or equal to የሚባላል። ለዛን equal to ማለት ያንሳል ወይንም እኩል ይሆናል። እኩል እስከሚሆን ድረስ ኮንዲሽኑ ኢቫሉዌት ይሆናል። እኩል ሲሆን ሲበልጥ ነው እዚህ ጋር የሚሆነው የካውንት ቫሉ ሲበልጥ ነው። ስለዚህ የዚህ አውትፑት እዚህ ጋር ሎጂኩን ስላስረዳኋችሁ ተመሳሳይ ነው። እዚህ ጋር በፋንክሽን ስላደረኩት ብቻ ነው። ከዛ እዚህ ጋር ለምሳሌ ኮል አድርገው ፋንክሽኑን 7 ነው። the first 7 ፊቦናቺ ሲሪስ የመጀመሪያዎቹ 7 ፊቦናቺ ሲሪስ የሚሆነው 0 እና 1 እንዳሉ ናቸው። ኢኒሻሊ የሰጠኋቸው ናቸው። then the next number is the sum of the previous two numbers 0 ሲደመር 1 ይሆናል። then the next number is the sum of the previous two numbers 1 እና 1 2 ይሆናል። again የሁለት ቀጣይ ቁጥር ማን ነው? the sum of the previous two number ራሱ 2 እና የበፊቱ 1 3 ይሆናል። ቀጣይ 3 የዚህ ቀጣይ the sum of the previous two numbers 3 plus 2 is 5 የ5 ቀጣይ 5 plus 3 is 8 የ8 ቀጣይ 8 plus 5 is 13 እያለ ይቀጥላል። 7 ነው። ከዚህ በላይ አይሄድም ማለት ነው። 1 2 3 4 5 6 7 ስለዚህ 7 ላይ ያቆማል። 7 ላይ ያቆማል ማለት ነው። ፈርስት 7 ፊቦናቺ ነምበር ስላልኩ ቢሎ ኤክስ ቢሎ ማለት ይሄ the first ያስባለውም እዚህ ጋር እኩል ይሆናልን ስለጨመርኩ ነው። ቢሎ ማለት ደግሞ ከዛ ፊቦናቺ አሁን ከ7 የሚያንስ ከሆነ 8 ላይ ያቆማል። 8 ላይ ያቆም ነበር። ቢሎ ኤክስ ፊቦናቺ የሚባለው እዚህ ጋር እኩል ይሆናልን አስቀረዋለሁ ማለት ነው። ለዛን ይሆናል። እዚህ ጋር while loop አይደለም የተጠቀምኩት። instead of while loop I used if ወይም conditional statement ተጠቀምኩ። መጀመሪያ ምንድን ነው የሚያደርገው? 0 እና 1ን current እና previous ሰጠው። then if the current is less than x እነዚህን ፕሪንት ያደርጋል። if የፕሪቪየስ ቱቶሪያል ላይ ይሄ ፓርቷ ላይ ኮንዲሽን ላይ ኢሊፍ የሚባል ሌላ አለ ከኤልስ በፊት ማለት ነው። ኢፍ ኢሊፍ ሁለት ጊዜ ኢቫሉዌት ወይም ኢሊፍ እያልን መቀጠል እንችላለን። ኤልስ ኢሊፍ እያልን ስለዚህ ይህም አንድ ኢፍ ማለት ነው። ኢፍን ከምንደግም ወይ ይሄ ትሩ ይሆናል፣ ይሄ ትሩ ካልሆነ ኢሊፍ ይሄዳል። ይሄም ካልሆነ ሌላ ኢሊፍ ካለን አለን፣ ከሌለን ደግሞ ኤልስ የሚሆነው ይሆናል ማለት ነው። ኤልስ ፓርት እዚህ ጋር ኖርማሊ ኤልስ የለንም ነው። ከዛ ይሄ ኮንዲሽን ኢቫሉዌት ያደርጋል። ዘን ወደ ዋይል ሉፕ ይሄዳል። ዋይል ሉፕ ነም ፕላስ ፕሪቪየስ ነም የሁለቱ ድምር ያንሳል ከኤክስ ከሆነ ፊቦናቺ ሲሪስ ቀጣዩን ቁጥር እየደመረ ያመጣል ማለት ነው። ስለዚህ the first below 40 39 ነው የሚሆነው። እዚህ ጋር you see ስለዚህ below 40 ፊቦናቺ ሲሪስ ያወጣልን ማለት ነው። ስለዚህ it depends on the algorithm እዚህ ጋር ያለው አልጎሪዝም ይሆናል። ስለዚህ እዚህ ጋር ምን ተጠቀምን? ፋንክሽን ተጠቀምን፣ if statement ተጠቀምን፣ then while loop ተጠቀምን። ሁሉንም ኦርጋናይዝ አንድ ፕሮግራም ምን የሚባል ፕሮግራም ፊቦናቺ ሲኩዌንስን የሚያወጣልን ፕሮብሌምን ሶልቭ የሚያደርግልን ጻፍን ማለት። ይሄን በደንብ ፕራክቲስ አድርጉት።
ሌሎችንም ፕሮብሌሞች ፕራክቲስ አድርጉት። ይሄ ኤግዛምፕል ነው። እናንተ ደግሞ በራሳችሁ ሌሎችን ፕሮብሌሞች ሶልቭ ለማድረግ ሞክሩ ማለት ነው። we can also use for loop to repeat a task certain times number of times ቅድም አይተናል። እዚህ ጋር ግን መረሳት የሌለበት for loop ላይም ኮንዲሽናል ስቴትመንት ላይም ብሎክ ኦፍ ኮድ አለ። ይሄ ኮለን ያው ኢንዴንቴሽን ግድ ነው። ምክንያቱም ይሄ አውትፑት ይሄኛው ስቴትመንት አንደር ዲስ ዋይል ሉፕ ነው። ይሄንን መርሳት የሌለባት ኢንዴንቴሽን ኢዝ ቬሪ ኢምፖርታንት ስቴትመንት። ፈርስት ኤንድ ፊቦናቺ ፎር ይሄም እንደዛ ነው። ዘን ኤክሰርሳይዝ ፈርስት ኤንድ ፊቦናቺ ዋይል ኮምፔር አድርጉት ይላል። እስኪ ይሄንን ኮምፔር ለማድረግ ሞክሩ በዋይል ሉፕ እና በፎር ሉፕ። እዚህ ጋር አይታችሁታል። ዋይል ሉፕን ተውና እዚህ ጋር ዋይል ሉፕ አለ። በዋይል ሉፕ ተጽፏል። እዚህ ጋር ደግሞ በፎር ሉፕ ተጽፏል። ፎር ሉፕ ማለት ከሁለት ይጀምራል። ፊቦናቺ ያው ከሁለት ዜሮ እና ዋንን ፕሪቪየስ ኤንድ ከረንት ብለን ስለሰጠን ከሁለት ይጀምራል። ስታርቲንግ ፖይንት ሬንጅ ቅድም እንዳልኳችሁ ስታርቲንግ ፖይንት አለው። ይሄ ካልተሰጠ ስታርቲንግ ፖይንቱ ካልተሰጠ ከዜሮ ነው የሚለው። ኢንዲንግ ፖይንት አለው። ስቴዝም አለው። ወደፊት ሞር ዲቴል ስናወራ ዲስከስ ስናደርግ ሌሎች ላይ የምናገኘው ነገር ስለሆነ ስቴፕ ዋይዝም አለው። የስትራይድ የሚባል ስትራይድ በምን ያክል ስቴፕ ጃምፕ ያደርግልን የሚል ማለት ነው። እሱን ዲቴል ወደፊት የምናየው ይሆናል። then aside recursion ቀጣዩ putting it all together ሁሉንም በአንድ ላይ ማምጣት ነው። ለምሳሌ ፕራይም ነምበር ነኝ። የሆነ ነምበር is prime ነው ወይስ አይደለም? ፕራይም ነምበር ማለት ነምበር up to ምንድነው? ፕራይም ነምበር ከሁለት ጀምሮ ኦድ ነምበሮችን ነው ነምበር የምንላቸው። ሁለትን ኢንክሉድ ያደርጋል። so we will iterate to check if each number is a prime. We will use a conditional to print out numbers only if they are prime. We will also break up the task into small pieces. so መጀመሪያ ያደርግልን is prime ነው አይደለም የሚል ፋንክሽን እንስራ። is prime then ይሄ ነምበር የሆነ ነምበር ይቀበልልናል። መጀመሪያ ያን ነምበር ቼክ እናደርጋለን። በምን? በኤፍ። ያ ነምበር ከአንድ ጋር እኩል ከሆነ ወይም ካነሰ ፕራይም አይደለም። ፕራይም ነምበር ከሁለት ጀምሮ ነው። ስለዚህ ሪተርን ፎልስ ያደርግልናል። እዚህ በኋላ አይቀጥልም ማለት ነው። አይትሬሽኑም አይሄድም። እዚህ ጋር ያልቃል ኮንዲሽኑ፣ ምክንያቱም ፎልስ ስለሆነ። ሌላው ደግሞ ፎር ፋክተር ኢን ፋክተር የሆነ ቫሪያብል እንስተው ኢን